مستواكي إثيوبيكا لينك تدار أسكرامي فتصامي أغنية ميل نو ياربامة تدار أسكرامي فتصامي من دنو زاچو بأم تكيليوني من مسالي أسكرامي وفتصامي ياو ندمي تاوكا وساوش بتدار عالم رجيم جيزي يكو يوبت الزمن بثلاي يوس نسرات سياكبرو ونسامال نملكة تالنم يا زاري بالر تاريخ وتشاتينغن يهنن يا أربعة مت يا تدار زمناتشون بدرستان بفنتزيا سايون سكوديان ياو بماليت ملكو أتنا كول وين ماكبروا المالتي تشارن وزرو جبانش هاب تولدنا أتو سيفو أسف في بالالو يا أربعة مت تدار يا سار رفوت تندوش بالت دارو شو كأربعة مت يهل بسلامنا بفكر ينورنا بر አልፎ አልፎ ግን መጠነኛ አለመግባባቶች በቤታቸው ውስጥ ይፈጠር ነበር ይላሉ። ጥንዶቹ ጋር ለረጅም አመታት በጉርብትና ይኖሩ ጎረቤቶች ጉዳዩ ለኢትዮጵያ ሊግ ሲገልጹ ወዘሮ ገበያነሽና አቶ ሰይፉ በ40 አመታት የትዳር ህይወታቸው ከአብራካቸው የወጡ ልጆች ባይኖሯቸውም ያሳደጓቸው 3 የዘመድ ልጆች ግን አሏቸው አብሯቸው ይኖራሉ ከነሱ ጋርም በሰላም ይኖሩ ነበር። ጥንዶቹ መጋቢት 27 ቀን 2009 ዓ.ም ምረት የማህበር ድግስ ለው አዲስ አበባ ከተማ የካ ክፍለ ከተማ ወረዳ 3 ጀርመን ኤምባሲ አካባቢ ወደሚገኘው ቤታቸው ምሽት 1 ሰዓት ላይ ተመልሰው ነበር። በቤታቸው ሳሎን ውስጥም ተቀምጠው መወያየትና ስለሄዱበት ጉዳይ ያነሱ ይወያዩ ይጫወቱ ነበር። በመሃል ግን ሳሎን ላይ ተቀምጦ የነበረ ሻንጣ ውይይትና ሰላማቸውን አደፈረሰው ይላሉ እነዚህ ጎረቤቶች ጉዳዩን ሲገልጹ ሻንጣውን ልብስ ለማስቀመጥ ወይዘሮ ያነሱታል ባል ሱንቃቲንኪ ይፈልጓለው ሲሉ ምላሽ ይሰጣሉ። የዚህን ጊዜ ምላሹ ወደ አላስፈላጊ ቃላት ግጭት ውስጥ ይገባና አለመግባባት ሰላም በነበረበት ቤት ውስጥ ባንዴ ይፈናል። በዚህ አለመግባባት ባል ቁጣ ውስጥ ይገቡና ወደ ጓዳ በመግባት ቢላንስተው የ40 አመት ባለተድ ሚስታቸውን ሁለት ቦታ ሊወጋቸው ችሏል ይላሉ ምንጮች ለኢትዮጵያ ሊንክ ሲገልጹ። በዚህ ምክንያት ወይዘሮ የመጀመሪያ የመወጋት አጋጣሚ ሲደርስባቸው ጩኸት ያሰማሉ። ጎረቤት የነበሩ ሴትም ሮጠው ወደ ቤት ይገባሉ። ባል ወደ ሌላ ክፍል ገብተው ልብስ ማውላለቅ ይጀምራሉ። ደም ተፈናጥቆ ስለነበረ ማሬስ ሊወደቁት የወደቁት ነው ዘሮ የሚያነሱት ጎረቤት ባል በፍጥነት ከግቢው መውጣት ሲጀምር የድረሱልኝ ጩኸትና ጥሪ ያሰማሉ። የመጡ ሰዎች ግማሹ ሰው ይሆን እንዲዝ ባለቤት ይሆን እንዲዝ ግማሹ ደግሞ ማሬት የወደቁት ነው ዘሮ ገበያነሽ እንዲያነሳ። በኋላም ድርጊቱን ፈጽሟል የተባሉት አቶ ሰይፉ አሰፋ በፖሊስ ቁጥጥር ስር ይውላሉ። ሴትየዋ ግን ወይዘሮዋ ግን ህይወታቸው ሳይተርፍ ቀርቶ ስኮዲያኛ ያሸልባሉ። ጉዳዩ ፖሊስ እጅ ደርሶም ፖሊስ ምርመራ ያደረገ መሆኑን ስለ ጉዳዩ በጠየቅንበት ወስ ፖሊስ ገልጾልናል። ይሄ ድርጊት ፈጽሟል የተባሉትን ግለሰብን በቁጥጥር ስር አውዬ ጉዳዩን ለሚመለከተው የህግ አካል ለማስተላለፍ በዝግጅት ላይ ነው ሲል ጉዳዩ መፈጸሙን እና ያለበትን ሁኔታ ፖሊስ ለኢትዮጵያ ሊንክ ገልጿል።